የህወሓትና የአዴፓ እሽኮሎሌ የኢሃዴግ መፈረካከስ ጅማሮ በጫሊ በላይነ የህወሓትና የአዴፓ የቃላት ጦርነት ተራ እሽኮሎሌ አድርጎ መውሰድ አይቻልም። የሁለቱ ድርጅቶች ጣት መቀሳሰር የኢሃዴግ ካናቱ መበስበስ መገለጫ ነው። እርስ በርስ መከባበር አለመቻቻል መናናቅ ህዝብን ለጦርነትና ለግጭት መቀስቀስ ገዢዎች በተስፋ መቁረጥ ስሜት ውስጥ ሆነው የሚስቧት የመጨረሻ ካርድ ናት። ይህች ካርድ አይቀሬውን የፖለቲካ ሞት የሚጎነጩባትም ናት። የኢህአዴግ ማዕከላዊ ኮሚቴ የሰኔ 15ቱን ግድያ አስመልክቶ ምንም ዝርዝር ምርመራ ሳይጠብቅ የተጠያቂነት ሸክሙን አዴፓ ላይ አራግፏል። አዴፓ ኃላፊነቱን እንዲወስድ ብቻም ሳይሆን የኢትዮጵያ ህዝብን በይፋ ይቅርታ እንዲጠይቅ ያስጠነቀቀው አንድ ቅድመ ሁኔታ በማስከተል ነው። ህወሓት አዴፓ እንደ ቃሉ ካልሆነ ጋብቻውን እንደሚያፈርስ ዝቷል። ህወሓት ይህንን ሲል ራሱን እንደ ጲላጦስ ከደሙ ንጹህ አድርጎ ነው። ህወሓት ይህንን ሲል ራሱ የገዢው ፓርቲ አንድ አባል አገር የማስተዳደር ኃላፊነት ጭምር መረከቡን ዘንግቶ ነው። ህወሓት ይህንን ሲል የተገደሉት ወገኖች ጉዳይ እንደ አንድ ገዢ ፓርቲ እሱንም እንደሚመለከት ረስቶ ነው። ህወሓት ይህንን ሲል ሀገሪቱን የሚንጣት የሰላምና የጸጥታ መደፍረስ ችግር እሱም በአባልነት ያለበት የኢህአዴግ አመራር ድክመት መሆኑን ጨርሶ ማስታወስ ባለመፈለግ ነው። አዴፓ በበኩሉ ከዚህ ቀደም ታይቶ በማይታወቅ ሁኔታ የህወሓትን ክንብንብ የሚገልብ ባለከባድ ሚዛን መግለጫ አውጥቷል። ጅራፍ ራሱ ገርፎ ራሱ ይጮኋል በማለት አገራችን አሁን ለምትገኝበት የፖለቲካ ብልሽት ራሱ ዋና ተጠያቂ ሆኖ ሳለ የአማራን ህዝብ ህልውናና ክብር የማይመጥን መግለጫ አውጥቷል ሲል ህወሓት ላይ ተሳልቋል። ህወሓትና አዴፓ ትላንት ተከባብረው አገር ሲመሩ የነበሩ ድርጅቶች ነበሩ። ላለፉት ጥፋትና ልማቶች እኩል ተመስጋኝና ተጠያቂም ናቸው። አንዱ ቅዱስ ሌላው ሰይጣን አስመስሎ የመወነጃጀሉ ድራማ ለማያቅሽ ታጠኝን ትዝብት ከማስከተል ያለፈ ውጤት ያለው አይደለም። ይልቅስ የህወሓትና የአዴፓ 80 የመፍረስ አደጋ ላይ መሆን ለኢህአዴግ ትልቅ ፈተና ነው። ያውም በቀጣይ አራት የብሔር ፓርቲዎችን አፍርሶ አንድ ወጥ አገራዊ ፓርቲ ለማቋቋም ህልሙ ለነበራቸው ለነ ዶክተር አብይ አህመድ እጅግ ከባድ ፈተና ነው። እርግጥ ነው እየሆነ ያለውን እንደነ ፕሮፌሰር መረራ አይነቱ አርቆ ሐሳቢ ፖለቲከኞች ቀድሞውኑ የተነበዩት ነው። ለውጡ በመጣበት ሰሞን ፕሮፌሰር መረራ ጉዲና እንዲህ አሉ። የዶክተር አብይ ትልቅ ፈተና 100 ሚሊዮን የኢትዮጵያ ህዝብን ከመምራት በላይ አራቱን የኢህአዴግ ድርጅቶች አንድ አድርጎ መምራት ነው። አዎ አሁን ጂኒው ጠርሙሱን ሰብሮ ወጥቷል። እንደ እህት ድርጅት ሁለቱ ጉምቱ የፖለቲካ ድርጅቶች በስድብ አቅም መለካካት ጀምረዋል። የሁለቱ ወገኖች የቃላት ጦርነት ወደሚመሩትና ወደሚያስተዳድሩት ህዝብ ለማጋባት ላባቸውን እየዘሩ መሆኑ ያስፈራል፣ ያስደነግጣልም። እናም ወትሮም በቋፍ ላይ ያለው ኢህአዴግ በዚህ ወቅት የመፈረካከስ ፈተና ከፊቱ ተደቅኗል። ህወሓቶች ቀድሞውኑም የለውጥ ኃይሉን በጥርጣሬ የመመልከት ብቻም ሳይሆን የመገፋት ስሜትን አቁሮ የተቀመጠ የአኩራፊ ኃይል ስብስብ ነው። የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል በቅርቡ ከሪፖርተር ጋዜጣ ጋር በነበራቸው ቆይታ የትግራይ ህዝብ የመገፋት ስሜት ውስጥ መሆኑንና ይህ ስሜት እስከ መገንጠል እያሳሰበው መሆኑን በገደም ዳሜ የነገሩንም መነሻው ይኸው ኩርፊያና የተገለናል የበታችነት ስሜት ነው። አሁን ጥያቄው እነ ኦዴፓ የሁለቱ ወገኖች የተቀጣጠለ እሳት ዳር ቆመው ለመሞቅ ይሞክራሉ ወይንስ ዳፋው ለእነሱም አይቀሬ መሆኑን ተረድተው ኢህአዴግን ከመፈረካከስ ለማዳን ይሰራሉ የሚለው ነው። በሌላ በኩል የኢህአዴግ አባል ድርጅቶች እንደ ኢህአዴግ አብረው መቀጠል ካልቻሉ ምን ይሆናል የሚለው ጥያቄ በግልጽ መልስ የሚሻ ሆኖ ብቅ ማለቱ ነው። ምናልባት የኢህአዴግ ህገ ደንብ እንደሚለው ከግንባሩ ለቆ የመውጣት መብት ብቻ ሰላምና መረጋጋትን ያመጣ ይሆን? እነሆ የነ ዶክተር አብይ አህመድ የፖለቲካ ብስለትና ጉብዝና የሚፈተንበት ወሳኝ ወቅት ላይ ደርሰናል። ኢህአዴግ ከምር ታድሶ ውስጣዊ ችግሩን በአስተማማኝ መልኩ ፈቶ ተስማምቶ ተከባብሮ ወደፊት መቀጠል ይችል ይሆን? ከዚህ ጨለማና አስቸጋሪ ፈተና ጊዜስ በሰላም እንወጣ ይሆን? ማን ያውቃል? ነገም ሌላ ቀን ነው። ጨርሻለሁ።